يا
جزيدر سوال ساتر سوال ساتر سوال كزاربو هالابو زاربو هالا يانتا نجر ينجر ايبلاش ايبلاش بنابلو بنابلو بنا اندبلو انت لتنا ماجن بلو ماجن امين ماجن امين كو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 
አንተ ጌታን ትወዳለህ? አዎ ትወዳለህ ጌታን? አዎ በጣም ባለቤት ጌታን ትወድም? አትወድም። አሁን እሱ ቡና ብሎ ሲያወራ እኔ ያየው ያለው ጉዳይ አለ። ሶ አንተ እስከ ማንቶን ድረስ ወደኋላ የሚጎተት ገመድ ነው ማየው። በሷ በኩል ያለው መንፈስ ነው ማየው። ወደተጠዋቀፈ መንፈስ አለ ከባለቤት በኩል? አዎ ከኢትዮጵያ መንፈስ ይዋጋኛል። እሺ እጅም ወደፊት ዘርጋና አንቺ ሮሞ ነሽ። ሮሞነሽ? አዎ ስሚኝ ስሚኝ። በቅርብ ጊዜ በቅርብ ጊዜ በቅርብ ጊዜ በቅርብ ጊዜ እንዲያርግና ላውራ ዝም ብዬ ፈጋናሽ እንዲያርግና ታቆሚያለሽ ታቆሚያለሽ። ይወርስሻለሁ ይወርስሻለሁ። መንፈሱ ይመታ መንፈሱ ይመታ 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 ይመታ። ሩሚ እሶኮ ይሄን ጉባኤ የሚያክርሶ ማስተዳደር ማኖር የሚችል ሆኖ ያለ እነሱ ነው። አሁን ግን ለልጆቹ መሆን ያቃተው በማይሆን ቦታ ተቀመጠ ሰው ነው። ከዛሬ ጀምሮ ጨለማ ይሰብራል። አሜን። ታሪክ ተቀየረ። አሜን። በደም ላሳተ አሁን የምላትን ባለቤት ትወርሳታለህ። አሜን። በቅርብ ጊዜ አንድ ሰው ይዘህ አሜን። ሁለት ያ አንተ የምትወደው
ግን ሰይጣን ሁሉ የሚያስቸግረው ከልጅ ከብስራት ጋር ብስራ አሜን አንድ ላይ ሆናችሁ አሜን አራት ሆናችሁ አሜን አዋሳ እንገናኛለን ደስ ያለው ጌታ ያከብራል እሱ የትናንት ያገሪ ዋጅፎ አባ ታሞ ነው ያለው አሁን አው ታሞ ነው ያለው ወረሶ ነው ዋጅፎ ነው ያሳደገ አባስ ነው በጣም ታሞ ነው ያለው በጣም ታሞ ነው አሁን ጴጥሮስን ታጣለ ደምላ አባቴ ነው ለጌታ ደስ ሰ ሰ ሰ ሰ ሰ Adida goda ya to sara fannida goda to sara adida goda ya to sara fannida goda to sara I go by ga kenna ayapai mitsana ay morke bochen I go by ga kenna አባቴ ጴጥሮስ ነው አዎ ጴጥሮስ ግራም ጋምብሎ አዎ ጴጥሮስ ጋምብሎ እኔ ኮ መጥፎ ጉዳይ ነው ማየው አዎ እዚህ ጃችን ከፈርቦ ሰይጣን ያወጀው የተኛው አዋጅ በጌታ በኢየሱስ ስም ከዛሬ ማታ ጀምሮ አይሰራ በህይወታችሁ የታወጀው አዋጅ አይሰራ በህይወታችሁ የታወጀ አዋጅ አይሰራ ከዛሬ ጀምሮ እንደፈርስ ይሄው ቃል አውጥቻለሁ አሜን ይሁንላችሁ አሜን ያንተ አባትም ይሆነው ነው በካንሰር አሁን በዚህ ሰዓት የት ነው ቤት ያንተ እዚህ ሶዶ ነው የሚኖረው ሶዶ ነው የሚኖረው አብራም ታቃለ አባቴ ነው ራሱ ናሽ ለጌታ ማንንም ያጨበጨብ እስቲ የልብየልፈኒ ላውራው ሲልናገር ጌታ አረገልን አለን ብዙ ነገር አርሶ አረገልኝ አለን ብዙ ነገር የልብየልፈኒ ላውራው ሲልናገር ጌታ አረገልን አለን ብዙ ነገር እርሱ አረገልን አለ ብዙ ነገር የኔ ወዳጄ የኔ የራሴ መተከለል ሃሌሉያ አባት እግዚአብሔር ሆይ በጌታ በኢየሱስ ስም አዋጅ ሁሉ ይሻራ አሜን በኢየሱስ አዋጅ ይሻራ አሜን አዋጅ ይሻራ አሜን በኢየሱስ አሜን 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 እኔ ምሌ እግዚአብሔር ጣልቃ ይግባል አሜን በትንሳኤው ኃይል ይሄ አዋጅ ሁሉ ይሻር አሜን በኢየሱስም አዋጅ ይሻር አሜን ጣልቃ ይግባል ቸሩ ታቃለ እኔ ነኝ ቸሩ አንተ ነህ ጌታ ማን ነው የሚያከብር እስቲ በእልልታ ያንተ አባት አንተ ከዚህ ተነስተ ወደ ቤተ ሳንቴት ተፈውሷል አሜን ለጌታ ክብር እስቲ አምጡ ለዘላለም ተብቀሃል አንተ ለዘላለም ተብቀሃል ያንተ ካንተ ድምጽ ስለማውሳት እቺ ልሰማ አዎ በቃ አገለግላለሁ መጨረሻ በቃ ያ ሆነ በቃ ለዛማ ትያዘ ረጅም ትያዳለ አሜን ሆነላችሁ አሜን አንሶ ኢየሱስ አይልም ኢየሱስ